ሰላም ውድና የተከበራችሁ የታማኝ ሚዲያ ተከታታዮች አሁን የደረሱን መረጃዎች ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ድሮኗ ወይም በቅጽል ስሟ በላይነሽ አመዴ ትላንት በመቀሌ የተመላለሰች ጥቃት አድርሳለች። በላይነሽ አመዴ ትላንት በመቀሌ ውጤታማና ኢላማውን የጠበቀ ጥቃት አድርጋለች። ጥቃቱ ያለመው በወያኔ ወታደራዊ አቅሞች ላይ ነበር። ይህ በእንዲህ እንዳለ ሁመራ ህልም የሆነበት በሜጀር ጀነራል ሙዘይን የሚመራው የህወሓት ጦር ከ10,000 በላይ የሚሆኑትን ታጣቂዎች አጥቷል። የሁመራን ኮሪደር ለማስከፈት ተደጋጋሚ ሙከራ ያደረገው በሜጀር ጀነራል ሙዘይ የሚመራው የህወሓት ቡድን ተደጋጋሚ ሽንፈትና ውርደት ተከናንቧል። ከተለያዩ የሱዳን ከተሞችና የስደተኛ መጠለያ ጣቢያዎች ውስጥ የትግራይ ተወላጆችን በመመልመልና በማሰልጠን የሁመራን ኮሪደር ለማስከፈት ተደጋጋሚ ትንኮሳ ሲያደርግ የነበረው በሜጀር ጀነራል ሙዘይን የሚመራው የህወሓት ኃይል በቅርቡ ያልተሳካለትን ሙከራ አድርጓል። መረጃዎች እንደሚጠቁሙት ሜጀር ጀነራል ሙዘይን እስካሁን 12,000 ታጣቂዎች በሱዳን በኩል አሰማርቶ ከ10,000 በላይ የሚሆኑት ተደምስሰዋል። በቡድኑ ላይ በተደጋጋሚ የደረሰው ያልተጠበቀ ሽንፈት እየተሰማ መሆኑን ተከትሎ በህወሓት ዘንድ በተለይ በምዕራብ ግንባር በሚገኙ ታጣቂዎች ላይ ከፍተኛ የሞራል ውድቀትና ስጋት ተፈጥሯል። በዚህም ምክንያት ቀሪዎቹ ታጣቂዎች ሁኔታዎች ከተመቻቸላቸው ለወገን ኃይል እጅ ለመስጠት የሚፈልጉ እንደሆነ ታውቋል። ከምርኮኞችና ከኢንተለጀንስ ምንጮች ይህ መረጃ የደረሰው የወገን ኃይል እጅ ለመስጠት የሚፈልጉ ታጣቂዎችን ለመቀበል ዝግጁነት ያለው እንደሆነ ታውቋል። በተያያዘም የግብጽ የመረጃ ተቋም ህወሓት ጦርነቱን እንዲገፋበትና ሶስተኛውን ዙር የህዳሴ ግድብ የውሃ ሙሌት እንዲያስተጓጉል 2 ሚሊዮን ዶላር እንዳበረከተለትና በየ45 ቀኑም 500,000 ዶላር ድጋፍ ሲያደርግለት እንደቆየ ሚስጥራዊ ሰነዶች አጋልጠዋል። የግብጽ ጠቅላላ የመረጃ አገልግሎት ጀነራል ኢንተለጀንስ ሰርቪስ ህወሓት ጦርነቱን እንዲገፋበት እንዲሁም የህዳሴው ግድብ ሶስተኛ ዙር የውሃ ሙሌት ከመጀመሩ በፊት የተለያዩ የሀገር ውስጥ ታጣቂ ኃይሎችን ስምሪት በመስጠት ሂደቱን እንዲያስተጓጉል ከሀገሪቱ መንግስት ተልዕኮ ተሰጥቶት ሲንቀሳቀስ እንደነበር ሚስጢራዊ ሰነዶቹ አጋልጠዋል። የግብጽ ጠቅላላ የመረጃ አገልግሎት ቦርድ ኃላፊ ብርጋዴር ጀነራል ሙታዝ ሙስጠፋና የአፍሪካ ላይዘን ኃላፊ ብርጋዴር ጀነራል ሙስጠፋ ማርዋን 2 ሚሊዮን የአሜሪካ ዶላር በዲፕሎማሲ ሂደት ወደ ሱዳን ካስገቡ በኋላ በካርቱም ለሚገኙ የሽብር ቡድኑ ተወካዮች ማስረከባቸውን ሰነዶቹ አጋልጠዋል። ህወሓት ጦርነቱን እንዲገፋበትና በኢትዮጵያ አለመረጋጋቱ እንዲቀጥል በየ45 ቀኑ 500,000 የአሜሪካ ዶላር ድጋፍ ሲያደርግለት እንደነበረም ተረጋግጧል። ሱዳንና ግብጽ ህወሓትን በመጠቀም የኢትዮጵያ ማዕከላዊ መንግስትና አጠቃላይ ፖለቲካዊ ሁኔታውን ለመቀየር ያላቸውን ፍላጎት ለማሳካት ለአሸባሪ ቡድኑ የፋይናንስ፣ የሎጂስቲክስ፣ የስልጠናና ሌሎችም የተለያዩ ድጋፎች ሲያደርጉ ቆይተዋል። በተለይም ግብጽ የሽብር ቡድኑ የመንግስት ለውጥ ማምጣት ባይቻል እንኳን በተለያዩ የአገሪቷ ክፍሎች የሚንቀሳቀሱ ታጣቂ ኃይሎችን በማቀናጀት የህዳሴ ግድቡን የሶስተኛው ዙር የውሃ ሙሌት እንዲያስተጓጉል ከፍተኛ ተስፋ አድርጋ የነበረ ሲሆን የትግራይ ክልል ወታደራዊና ፖለቲካ አመራሮችም የገንዘብ ድጋፍ ከተደረገላቸው የተሰጣቸውን ተልዕኮ እንደሚያከናውኑ ተስማምተው እንደነበር ታውቋል። በተያያዘም የህወሓት ኃይሎች ባለፈው ወር መግቢያ ላይ በአማራ ክልል ቆቦ ከተማ በርካታ ሰላማዊ ሰዎች መግደላቸውን ከጥቃቱ ከተረፉ ሰዎች ሰምቻለሁ ሲል ዘጋርዲያን ዘግቧል። ታጣቂዎቹ በሰላማዊ ነዋሪዎች ላይ ግድያ፣ ዝርፊያና ግርፋት የፈጸሙት የመንግስት ኃይሎችንና የአካባቢ ሚሊሻዎችን ደግፋቸዋል በሚል በጥርጣሬ መሆኑን ዘገባው አጋልጧል። በአንዲት መንደር ብቻ የቡድኑ ታጣቂዎች የገደሏቸው 17 አስክሬኖች እማኞች መቁጠራቸውን ዘገባው አመላክቷል። አምና በተመሳሳይ ወር ታጣቂዎቹ በከተማዋ በትንሹ 24 ሰላማዊ ነዋሪዎችን ገድለዋል ሲል አምነስቲ ኢንተርናሽናል ባወጣው ሪፖርት ማጋለጡ ይታወሳል። ይህ በእንዲህ እንዳለም በሽሬ አካባቢ አዲ ኮከብ፣ ማያንበሳ፣ አዲያቦ፣ ሳርግባና የደደቢት አቅጣጫዎች በሜካናይዝድ የተደገፈ ከባድ ውጊያ እንዳለ ታውቋል። ሽሬ አካባቢ በተፈጸመ የአየር ጥቃት የህወሓት ከፍተኛ የጦር መሳሪያዎች ወድመዋል። የህወሓት ቃል አቀባይ አቶ ጌታቸው ረዳ የኤርትራና የኢትዮጵያ መንግስታት በ10,000 የሚቆጠሩ ሰራዊታቸውንና ከባድ መሳሪያዎቻቸውን ወደ ትግራይ በስፋት በተጨማሪ እያስገቡ ነው ሲሉ ከሰዋል። አቶ ጌታቸው ወደ ራማ፣ ጾራናና ዛላምበሳ በርካታ የጦር ተሽከርካሪዎች፣ ሜካናይዝድ አዛዦቻቸውንና ኮማንዶቻቸውን አስገብተዋል ሲሉ ጽፈዋል። በሽሬ አካባቢ በወታደራዊ ካምፖችና የጦር መሳሪያ ማከማቻ መጋዘኖች ላይ የኢትዮጵያ አየር ኃይል በወሰደው እርምጃ በርካታ ከባባድ የጦር መሳሪያዎች ጨምሮ በርካታ ዙ 23 ጸረ አይሮፕላን መሳሪያዎች ከነ ኩንቮያቸው፣ ታንኮች፣ መድፎችና ወታደራዊ ተሽከርካሪዎች መውደማቸው ተሰምቷል።
በዚሁ በሽሪ አካባቢ አዲኮከብ ማንበሳ አዲያቦ ሳርገባና የደደቢት አቅጣጫዎች በሜካናይዝድ የተደገፈ ከባድ ውጊያ እንዳለ ታውቋል። ህዋት ከፍተኛ የሆነ ኪሳራ ያደረሰበት ሲሆን የህዋት ታጣቂዎች በሽውሽ ተሰልፈው እጃቸውን እየሰጡ እንደሆነ ታውቋል። በሱዳን ሎግዲና ረግደም በተባሉ የድንበር አካባቢዎች የሱዳን ወታደሮች ሰፊ ወታደራዊ እንቅስቃሴ ማድረግ መጀመራቸው ተገልጿል። ይህ አካባቢዎች የህዋት ታጣቂዎች አሉ የሚባሉበት ቦታ ሲሆን ይህ እንቅስቃሴ መደበኛ ባለመሆኑ ምን አይነት ተልዕኮ እንዳለው በግልጽ ባይነገርም በሱዳን ለተሸሸጉ የህዋት ታጣቂዎች በሮችን ለማመቻቸትና ጥቃት እንዲከፍቱ መንገድ ለመጥረግ እንዲሁም የተለያዩ የሎጂስቲክስ ድጋፎችን ለማድረግ የተደረጉ እንቅስቃሴዎች ስለሆኑ መንግስት በዝምታ ሊመለከተው አይገባም ሲሉ አስተያየት ሰጪዎች ይናገራሉ። አዳር ቀይና አካባቢው እስከ ተከዜ ድረስ ጦርነት የቆመ ሲሆን በቅርብ ርቀት ያሉ የህዋት ታጣቂዎች ወደ ዋልድባ በመጠጋት ወደ ወልቃይት ስኳር ፋብሪካ፣ ዛሪማ ግድብ፣ በጠገዴ ጫፍ፣ ወደ ቤተሞሎ የወልቃይት ጫፍ ለመንቀሳቀስ እየተዘጋጁ እንደሆነ የአካባቢው ወረዳ ነዋሪዎች ይናገራሉ። የዞንና የወረዳው አስተዳደር አባላት እንደሚሉት ከሆነ ነጻ ወጥተዋል በተባሉት እንደ አዲያቦ ባሉ ከተሞች ወጣ ብሎ በሚገኙ የገጠር ቀበሌዎች የተደበቁ የህዋት ታጣቂዎች አልፎ አልፎ ጥቃት እየፈጸሙ እንደሆነ ታውቋል። ከቆላማ አካባቢዎች የሚንቀሳቀሱ ሰላማዊ ዜጎች ላይ እገታና ግድያ እንደሚፈጸምባቸው ከህዋት ጥቃት ያመለጡ ዜጎችና እጃቸውን የሰጡ ታጣቂዎች ለጥምር ጦሩ በሰጡት ቃል ተናግረዋል። ህወሓት ሽንፈቱን ተከትሎ ሰላማዊ ሰዎች ላይ ነጻ እርምጃ በመውሰድ ዓለም አቀፍ ወንጀል ተፈጸመ የሚል የሐሰት ዶክመንተሪ ለመስራት በዝግጅት ላይ እንደሆነ ተነግሯል። በራያ አላማጣ ህወሓት ከፍተኛውን አፈሳ በማድረግ ላይ እንደሆነ ተረጋግጧል። ወጣቶች አፈሳውን ሽሽት የአላማጣን ከተማን ጥለው እየሸሹ ሲሆን ከ200 በላይ እናቶች ልጆቻቸው ለጦርነት ዘመቻ አምጡ በሚል የታሰሩ ሲሆን ኮረማ አካባቢ ወደ ዋግ ሊሸሹ ነው የተባሉ 65 ወጣቶች መታሰራቸው ከቦታው ሸሽተው የመጡ ነዋሪዎች ገልጸዋል። ጀመዶ ማርያም፣ መሃጎ፣ አቦ ጋሃሪ፣ ደጋሃት ህወሓት ታጣቂዎችን እያስጠጋ ነው። ይህ የሚጠጋው ሰራዊት ከራያ ተሸንፎ የሸሸው የህወሓት ጦር መከማቻ መሆኑ ተሰምቷል። ግራ ካሱ ላይ አዳዲስ ምሽግ እየቆፈሩ ሲሆን በተለይ ኮረማ አፋፉ ላይ ያለውን ጠንካራ ምሽት አድሰውታል። መሆኒ መንገድ ላይ ጻደ ሜዳና መቻሪ አካባቢ የህወሓት ታጣቂዎች እየሰለጠኑ ነው። የራያ ተወላጆች እየታፈኑ ወደ ተንቤን በረሃ የማሰልጠኛ ጣቢያና አክሱም ዙሪያ በሚገኙ ማሰልጠኛ ጣቢያዎች እንዲገቡ ተደርጓል። በተለይ የህወሓትን ሰቆቃ የተቃወሙ የራያ ተወላጆች በሽራሮና በደደቢት አካባቢ በሚደረግ ጦርነት የፈንጂ መሞከሪያ እየተደረጉ ሲሆን ካለስልጠና ጦርነት ውስጥ እንዲገቡ በማድረግ ከፍተኛ እልቂት እየተፈጸመባቸው ነው።